በኋላ ላይ መግለጫ እንደሚሰጥበት ሰምተናል። እኛ እዚህ እየተመለከት ነው ያለነው ነገር ግን በርካቶች አዘናቸውን እየገለጹ እንደሚገኙ ነው። አርቲስት አሊ ቢሮ እንደሚታወቀው እንግዲህ በኢትዮጵያ የሙዚቃ ታሪክ ውስጥ አሻራቸውን ከጣሉ ታላላቅ ኢትዮጵያውያን ድምጻውያን መካከል አንዱ እንደሆነ ይታወቃል። እዚህ አግኝተን ያነጋገርናቸው የአርቲስቱ ወዳጆችና ቤተሰቦችም ያንን የሚያረጋግጥ ሐሳብ ነው የሰጡት። አስተያየቶቻቸውን ሰጥተውናል። የተወሰኑትን እንከታተልና እንመለስ። ሰባላሉ አጎቴ ነው። ስጋ ዘመዴ አጎቴ ነው። ሳደገኝ አጎቴ ነው። አሊብራ እንግዲህ እኔ ብገልጽም ምንም ዋጋ የለውም። ዘመድ ስለሆንኩ ነው የሚመስለው። ግን አሊብራ እንኳን የኢትዮጵያ ሰው የአፍሪካ ሰው መግለጽ ቢገልጽ ይሻላል ከኔ ና እኔ ይሄንን ብዬ አልነግርሽም። በጣም ተጫዋች፣ በጣም ርህሩህ፣ በጣም ደግ አስተማሪ ቻይ። በጣም በሽታውን እንኳን ለረጅም ጊዜ ነበር ይህ በሽታው እንትን ያለበት፣ ግን በጣም ጠንካራና አንቺንም ጥንካሬ የሚያስተምርሽ አንቺንም ጽናት የሚያስተምርሽ አንቺንም ሁሉ ነገር የሚያስተምርሽ አንድ ትልቅ አስተማሪ ነው ያጣችሁት ኢትዮጵያ። የእውነት የእውነት ደግ ይህኔም ብዬብን ምንም ዋጋ የለው። ይከብዳል፣ ማውራት አልችልም። ይናት በጣም ነው የሚከብደው። እኔ ከካን እንዳለ እሱ ብዬ ነው አብረን የመጣ አሳድጎኛልም፣ መካሪ ነው፣ ሁሉ ነገሬ ነው። አንድ አባት አይደለም ያጣው፣ ጓደኛ ሁሉ ነገር ነው ያጣው። ምንም ማለት አልችልም፣ በጣም ይከብዳል። ያው ህይወቱን በሙሉ እሱ በዚህ ስራ ላይ ነበረ ማለት በአርት ውስጥ ከልጅነቱ ጀምሮ በ13 አመቱ ነው ራሱ በዚህ በአርቱም የታወቀው ማለት ነው። ህይወቱን የሰጠን ለኛ ስለ ራሱ አንድ ቀን እንትን ሳይል በሙዚቃ ላይ በአርት ላይ በተለይ በኦሮሞ ችግርም ይሁን ያለውን ነገር ሁሉ እየገለጸ መናገር ብዙ መናገር በማንችልበት ጊዜ እኔ ራሴ እንደማስታውሰው ከዙ ሙዚቃ ብዙ ነገር ተምረናል። ስለ ማንነታችን፣ ስለ ሁሉ ነገር በቃ በዛ ጽናና ነበረ። ብዙ አስተምሮናል፣ ብዙ ሰርቶልናል፣ ለፍቷል። ምንም ሳናረግለት ግን አለፈ። አሊብራን ናፈከባቲ ወሄለ አርቲስት ነው እጅን ለማየሮ ዴራ ወጅቱሬ አከባቲ ለእኔ እንደ አባት ነው። ረዥም ጊዜ በሙዚቃ ስራ አብሬ ቆይቻለሁ። ለህዝብ መስራት ያለበትን ሁሉ ሰርቶ ያለፈ የጥበብ ሰዎች ሁሉ አባት ነው። እሱ በህይወት ዘመኑ የሰራቸውን ስራዎች በቃላት መግለጽ ይከብዳል። የእሱን መንገድ በመከተል ለትውልድና ለሀገር የሚጠቅም ስራ መስራት ይኖርብናል። እሱ በጣም ደግ ሰው ነው። በጣም ደግ፣ በቃ ተቸግሮ ራሱ ችግሩን የማያሳይ የማይናገር ደብቆ አንቺኑኑ ብቻ ሊያስደስትሽ የሚሞክር እሱ አጠገብ አትቸገሪም፣ አትከፊም። ካማከርሽ ሁሉንም ልዩ ደግሞ በተለም ያደርገው ሁሉንም እኩል ነው የሚያው። ትልቁን ትንሹን ሰው ለይቶ አያውቅም። አለ ሰው ለይቶ አያውቅም። ማንንም በቃ እኩል ነው ትሪት የሚያደርገው። ከሱ እንዲያውም ብዙ ነገር ተምረናል። ይገርምሻል፣ በጣም ሰው ይናደዳል፣ ኢሞሽናል ትሆኛለሽ ውሏችን